ቦይሊንግ ፖይንት ኤሊቬሽን ስናይ የቦይሊንግ ፖይንት ደግሞ ማደግ የሆነ ሶሉሽን the boiling point of a liquid is the temperature at which its vapor pressure equals the atmospheric pressure boiling point ማለት ነው መፍላት የሚፈላበት ፖይንት ሊኩዊድ የነበረው ነገር ወደ ጋስነት ወደ ትነትነት የሚቀየርበት ፖይንት ነው ያ የሚሆነው መች ነው ቫፐር ፕሬሸሩ የሆነ ሊኩዊድ ቫፐር ፕሬሸር ከአትሞስፌሪክ ፕሬሸር ጋር እኩል በሚሆንበት ጊዜ ነው ቦይሊንግ ፖይንት ላይ ደረሰ የምንለው ቴምፕሬቸሩ እና if a non-volatile solute is added to a solvent the solution's boiling point will be increased non-volatile የሆነ ወይንም በቀላሉ የማይተን ሶሊዩት የሚሟሟ ነገር ሶልቨንት ውስጥ ቢጨመር ቦይሊንግ ፖይንቱን ምን ያደርገዋል ያሳድገዋል መጀመሪያ ሶልቨንቱ ብቻውን አለ እንበል ለምሳሌ ውሃ ብቻውን አለ ዋተር ብቻውን አለ ነገር ግን እዚህ ዋተር ውስጥ ነን ቮላታይል የሆነ ነገር ቢጨመር የዋተር ቦይሊንግ ፖይንት 100 ዲግሪ ሴንቲግሬድ እንደሆነ እናውቃለን አሁን ነን ቮላታይል የሆነ ሶሊዩት ብንጨምር ለምሳሌ ስኳርን ብንጨምረው ስኳሩ ከተጨመረ በኋላ ሶሉሽን ይሆናል የዚህ ሶሉሽን ቦይሊንግ ፖይንት ምን ይሆናል ከ100 ዲግሪ ሴንቲግሬድ የበለጠ ይሆናል greater than 100 ዲግሪ ሴንቲግሬድ ይሆናል ለምን boiling pointun ያሳድገዋል ማለት ነው ለምንድነው this is due to the fact that the vapor pressure of a solvent at a given temperature is lowered by the presence of non-volatile solute in it ሶሊዩቱን በመንጨምርበት ጊዜ ከውሃው ጋር ተገናኝቶ ሶሉሽንን ፈጠረ አይደል በዚህ ጊዜ ምን ይሆናል vapor pressure ወይንም ፕሬሸሩ ምን ይሆናል ይቀንሳል የሶሉሽኑ vapor pressure ይቀንሳል መጀመሪያ ከነበረው ይልቅ vapor pressure lowering ላይ እንዳየነው ማለት ነው vapor pressure ቀነሰ ማለት ደግሞ ይሄ boiling point ላይ ደግሞ የሚደርሰው ምን ሲሆን ነው ይሄ የሶሉሽኑ vapor pressure ከአትሞስፌሪክ pressure ጋር እኩል ሲሆን ነው ስለዚህ vapor pressure ከቀነሰ አትሞስፌሪክ pressure ጋር ለመድረስ አንድ ያህል ይወስድበታል አንድ ያህል ቴምፕሬቸር ያስፈልገዋል ማለት ነው ስለዚህ boiling point በዛው ልክ ያድጋል እና because less number of solvent molecules are available on the surface exposed to atmosphere in presence of solute molecules አሁን ባለፈው ክፍለ ጊዜ ላይ እንዳየነው ሶልቨንቱ ብቻውን ከሆነ ምን ሊሆን ነው ምንም ስላልተገናኘ የሚተኑ ነገሮች ወይንም የሚተኑ ሞለኪውሎች ብዛት አላቸው ስለዚህ በዚህ ጊዜ ፕሬሸሩ ምን ይሆናል ሃይ ይሆናል እነዛን ሁሉ ለማትነን ማለት ነው ነገር ግን አሁን ሶሊዩቱ በሚገባበት ጊዜ ምን ይሆናሉ እዛ ጋር ሶሉሽኑ ሚክስ ይሆናል አንድ ሶሊዩቱ ከሶልቨንቱ ጋር ሚክስ ሆኖ ሚተኑት ቁጥራቸው ይቀንሳል ቁጥራቸው ስለሚቀንስ ቫፐር ፕሬሸራቸውም ትንሽ ይሆናል ምክንያቱም ሶሊዩቱ ከሶልቨንት ጋር ሚክስ ሲያደርግ አንድ ላይ ይሆናሉ ጥንድ ይሆኑና ይያያዙና የሚተነው ቁጥር ይቀንሳል ማለት ነው በዚህ ጊዜ አሁን አንድ ላይ ስለሆኑ ስለተጠጋጉ ሶሊዩቱ ከሶልቨንት ጋር አንድ ላይ ስለተጠጋጋ ያንን የተያያዙትን ለመስበር ሌላ ተጨማሪ ቴምፕሬቸር ያስፈልጋል ማለት ነው አያችሁ ቦይሊንግ ፖይንቱ የሚያድግበት ምክንያት ያ ነው መጀመሪያ ሶልቨንት ብቻ ሲሆን ሶልቨንቱን ብቻ ማትነን ነው ወይንም ቦይል ማድረግ ቀላል ሊሆን ይችላል ነገር ግን አሁን ሶሊዩት ሲገባበት ሶሊዩቱ ከሶልቨንቱ ጋር ሚክስ ሆኖ ስለሚያያዝ ያን የተያያዙትን ደግሞ ማለያየት ራሱ ሌላ ቴምፕሬቸር ይፈልጋል በዛ ምክንያት ቦይሊንግ ፖይንቱ ያድጋል ቦይሊንግ ፖይንቱ ሃይ ይሆናል መጀመሪያ ፒውር ከነበረው ከሶልቨንቱ ይልቅ therefore such solution must be heated to a higher temperature than the pure solvent in order for its vapor pressure to be equal to the atmospheric pressure ስለዚህ ሶሉሽን በሚሆንበት ጊዜ ወይንም ሶሊዩቱ በሚገባበት ጊዜ ብዙ ሙቀት ይፈልጋል ከፒውር ሶልቨንት ይልቅ ምክንያቱም አንደኛ ቫፐር ፕሬሸሩን ያሳንሰዋል ይሄ ሶሊዩት በሚገባው ጊዜ የሶሉሽን ቫፐር ፕሬሸሩ ያንሳል ያ ፕሬሸር ከአትሞስፌሪክ ፕሬሸር ጋር እኩል ለማድረግ ሌላ ተጨማሪ ሃየር ቴምፕሬቸር ስለሚፈልግ ስለዚህ the boiling point elevation ማለት ያደገው ቦይሊንግ ፖይንት
መጀመሪያ ፒውር ሶልቨንት ያለው ቦይሊንግ ፖይንት አለ። ከዛ በኋላ ሶሉሽን ሲሆን ያ ነገር ሶልቨንቱ ወደ ሶሊዩት ሲገባበት ወደ ሶሉሽንነት ሲቀየር ያለው ቦይሊንግ ፖይንት አለ። ፒውር ሶልቨንት እያለ እና ሶሉሽን ከሆነ በኋላ ፒውር ሶልቨንት እያለ ያለው ቴምፕሬቸር አለ። ያን ቴምፕሬቸር ምን እንላለን? ቲ ኖት ቢ እንላለን ወይንም ፒውር ቦይሊንግ ፖይንት እንላለን። በሶሉሽን ጊዜ ደግሞ ያለውን ቴምፕሬቸር ቲቢ እንላለን፣ ቴምፕሬቸር ኦፍ ቦይሊንግ ፖይንት። ስለዚህ ቦይሊንግ ፖይንት ኤሊቬሽኑ ምን ያህል አደገ ከሶልቨንቱ ሶሊዩቱ ከገባ በኋላ ሶሉሽን ከሆነ በኋላ ምን ያህል አደገ የሚለው ቼንጅ ኢን ቴምፕሬቸር ቦይሊንግ ፖይንት እንላለን። ስለዚህ ይሄ ምን ይሆናል? ከሶሉሽኑ ሲቀነስ የፒውር ሶልቨንቱ ቴምፕሬቸር ኦፍ ቦይሊንግ ፖይንት ማይነስ ቴምፕሬቸር ኦፍ ፒውር ቴምፕሬቸር ኦፍ ቦይሊንግ ፖይንት ይሆናል። ስለዚህ ይሄ ዲፍረንስ ነው ቦይሊንግ ፖይንት ኤሊቬሽን ብለን የምንጠራው። እና the elevation in boiling point is directly proportional to the molality of the solution። ከሶሉሽኑ ሞላሊቲ ጋር ደግሞ ዳይሬክት ፕሮፖርሽናል አለው። ሶሉሽኑ ሞላሊቲ ይኖረዋል ካልኩሌት የምናደርገው ከሞላሊቲ ጋር ይሄ ቦይሊንግ ፖይንት ኤሊቬሽን ዳይሬክትሊ ፕሮፖርሽናል ናቸው። ዳይሬክትሊ ፕሮፖርሽናል ከሆኑ ይሄ ቴምፕሬቸር ኤሊቬሽን ከሞላሊቲ ጋር ዳይሬክትሊ ፕሮፖርሽናል ከሆኑ ኢኳል ለማድረግ የሆነ ኬን እንጠቀማለን። ኢኳል ቱ ኬ ታይምስ ኤም ነው ማለት ነው። ኬ የሆነ ኮንስታንት ቁጥር ኬ ታይምስ ኤም ኬ ኦፍ ቦይሊንግ ፖይንት ታይምስ ኤም ይሆናል። እና ኬ ደግሞ የተለያዩ ማቴሪያሎችን ወይንም የተለያዩ ሶልቨንቶችን ኬ ኮንስታንታቸው እዚህ ጋር ቴብል ላይ ተሰጥቶናል፣ የሚሰጠን ነገር ነው። እና እዚህ ቴብል ላይ የተለያዩ የሶልቨንቶችን ቦይሊንግ ፖይንት እንዲሁም ፍሪዚንግ ፖይንት እንዲሁም ኮንስታንታቸውን የቦይሊንግ ፖይንት ኮንስታንታቸውን የፍሪዚንግ ፖይንት ኮንስታንታቸውን እናያለን። ለምሳሌ ዋተርን ስናየው ቦይሊንግ ፖይንቱ 100 ዲግሪ ሴንቲግሬድ ነው። ፍሪዚንግ ፖይንቱ 0 ዲግሪ ሴንቲግሬድ ነው። ኬ ኦፍ ቢ ኮንስታንት የቦይሊንግ ፖይንት ኮንስታንት ደግሞ 0.51 ነው። በዚህ አይነት መልኩ የተለያዩ እዚህ ጋር ቴብል ላይ የተሰጡትን ሶልቨንቶች ናቸው እነዚህ የሚያሟሙ ነገሮች ማለት ነው። የነሱን እዚህ ቴብል ላይ ማየት እንችላለን። እዚህ ጋር ካልኩሌት the boiling point of a 0.33 molality solution of a solute in benzene ነው። ቤንዚን ውስጥ የሆነ ሶሊዩት ተጨምሮበት ሶሉሽን አለ፣ ቤንዚን ሶሉሽን አለ። ቤንዚን ሶሉሽን የሶሉሽኑ ሞላሊቲውን ሰጥቶናል። ሞላሊቲው 0.33 ሞላሊቲ ነው የቤንዚን ሶሉሽኑ። እና ኮንስታንት ደግሞ አለን የቤንዚን ቦይሊንግ ኮንስታንት ኬ ኦፍ ቢ 2.53 ተሰጥቶናል። ስለዚህ ከዚህ ተነስተን አሁን የተፈለገው ምንድነው? የዚህም ቦይሊንግ ፖይንት የቤንዚን ሶሉሽኑም ቦይሊንግ ፖይንት ነው የተፈለገው። ያን ከማግኘታችን በፊት ቦይሊንግ ፖይንት ኤሊቬሽኑን ማግኘት ነው። ቦይሊንግ ፖይንት ኤሊቬሽን ማለት ቼንጅ ኢን ቲቢ ቴምፕሬቸር ኦፍ ቦይሊንግ ፖይንት ነው። እሱ ምን እንደሚሆን አይተናል። ኬ ኦፍ ቦይሊንግ ፖይንት ታይምስ ሞላሊቲ እንደሚሆን አይተን ነበር። ስለዚህ ቦይሊንግ ፖይንት ኤሊቬሽኑ ምን ይሆናል? ኬያችን እዚህ ጋር 2.53 ነው። 2.53 ታይምስ ሞላሊቲ ደግሞ 0.33 ነው። ይሄንን ስናበዛው 0.83 ዲግሪ ሴንቲግሬድ ይመጣል። ይሄ ምናችን ነው? ቦይሊንግ ፖይንት ኤሊቬሽናችን ነው። ይሄ ያደገው ማለት ነው ከፒውር ቤንዚን ወይንም ሶልቨንት እያለ ቤንዚን ፒውር ሆኖ እያለ ሶልቨንት ቤንዚኑ የነበረው ቴምፕሬቸር ነበር ቦይሊንግ ፖይንቱ ማለት ነው። ከዛ ወደ ቤንዚኑ ሶሉሽን ሲሆን ያለው ቴምፕሬቸር ኤሊቬሽኑን ነው እንግዲህ አሁን 0.83 ያገኘ ነው። ስለዚህ አሁን የቤንዚን ሶሉሽኑን ቦይሊንግ ፖይንት ለማግኘት ከፈለግን የፒውር ሶልቨንቱን ቤንዚን ቦይሊንግ ፖይንት ማግኘት አለብን። የቤንዚን ቦይሊንግ ፖይንት ደግሞ እዚህ ቴብል ላይ 80.10 ተሰጥቶናል።
ስለዚህ የፒውር ቤንዚን ቦይሊንግ ፖይንት 80.10 ከሆነ እዛ ላይ ያደገው ምን ያህል ቴምፕሬቸር ነው? 0.83 ቴምፕሬቸር ነው። 0.83 ሶሉሽን ከሆነ በኋላ ኤሊቬሽኑ ቦይሊንግ ፖይንት ኤሊቬሽኑ ይሄን ይሆናል። ስለዚህ ይሄን በመንደምርበት ጊዜ 80.93 ዲግሪ ሴንቲግሬድ ይሆናል። የምኑ የሶሉሽኑ ቦይሊንግ ፖይንት ቅድም እንዳልነው ቦይሊንግ ፖይንት ኤሊቬሽን ኢኳል ቱ ቦይሊንግ ፖይንት ኦፍ ሶሉሽን ማይነስ ፒውር ቦይሊንግ ፖይንት ነው ብለን ነበር። ስለዚህ አሁን እኛ ፒውር ቦይሊንግ ፖይንቱን እናውቃለን። የቤንዚን 80.1 ነው። አሁን የፈለግነው ቦይሊንግ ፖይንት ኦፍ ሶሉሽን ከሆነ እቺኛውን ወደዛ ስንወስድ ቦይሊንግ ፖይንት ኦፍ ሶሉሽን ምን ይሆናል? ቦይሊንግ ፖይንት ኤሊቬሽን ይሄ ወደዛ ሲሄድ ፕላስ ይሆናል። ፕላስ ፒውር የሶልቨንቱ ቦይሊንግ ፖይንት ይሆናል። ያንን ያደረግነው እዚህ ጋር የፒውር ቤንዚንን ቦይሊንግ ፖይንት ላይ ኤሊቬት ያደረገውን ወይንም የጨመረውን ቴምፕሬቸር ስንጨምር አሁን የሶሉሽኑ ቦይሊንግ ፖይንት የቤንዚን 80.93 ዲግሪ ሴንቲግሬድ ይመጣል። ስለዚህ መጀመሪያ በ80.10 ዲግሪ ሴንቲግሬድ ሲፈላ የነበረው ቤንዚን አሁን በዚህ ሶሉሽን ውስጥ ሲሆን ሞላሊቲው 0.33 ሞላሊቲ በሆነ ሶሉሽን ውስጥ ሲሆን ቦይሊንግ ፖይንቱ ወዴት አደገ? ወደ 80.93 አደገ። Calculate the boiling point of a solution that contains 200 gram of sucrose. ሶሉሽን ውስጥ 200 ግራም ሱክሮስ አለ። እንዲሁም 500 ግራም of water አለ። 500 ግራም ዋተር ያው ሶልቨንት ነው። ስለዚህ 200 ግራም ሶሊዩት እና የሚሟሟው ሱክሮስ 500 ግራም ዋተር ደግሞ ሶልቨንት አለ። ስለዚህ አሁን የሶሉሽኑን ቦይሊንግ ፖይንት ለመስራት ምንድነው የሚያስፈልገን? አንደኛ ሞላሊቲ ያስፈልገናል። ሁለተኛ የሶልቨንቱን ኮንስታንት ኬ ማወቅ አለብን። ኬ ኦፍ ቦይሊንግ ፖይንት ኦፍ ሶልቨንቱ ማን ነው? ዋተር። የዋተርን ቦይሊንግ ፖይንት ከየት እናገኛለን? ከቴብል። የዋተር ቦይሊንግ ፖይንት ኮንስታንት እዚህ ጋር ቴብሉ ላይ እንደምናየው 0.51 ነው። ኢኳል ቱ 0.51 እንላለን ቦይሊንግ ፖይንት ኮንስታንት እና ሞላሊቲም ያስፈልገናል። አሁን ሞላሊቲውን ለመስራት ሞላሊቲ ምንድነው? በዲፊኒሽን ሞላሊቲ ኢኳል ቱ ማስ ኦፍ ሶሊዩት ኦቨር ሞላር ማስ ኦፍ ሶሊዩት ፕላስ ማስ ኦፍ ሶልቨንት ኢን ኪሎግራም በኪሎግራም ነው። የሶሊዩቱ ማስ አለ ያንን ለሞላር ማስ ኦፍ ለሶሊዩቱ ሞላር ማስ አካፍለን ከዛ እንደምራለን ማለት ነው። ደምረን እናካፍላለን ማስ ኦፍ ሶሊዩቱን። ሶሊዩቱ ማን ነው? ሱክሮስ ነው። የሱክሮስ ማስ ደግሞ 200 ግራም ነው። 200 ግራም ማስ ኦፍ ሶሊዩት 200 ግራም ነው ኦቨር ሞላር ማስ ኦፍ ሶሊዩት ማለት ሶሊዩቱ ሱክሮስ ነው። ሱክሮስ ደግሞ C12H22O11 ነው። C12H22O11 ስለዚህ የዚህን ሞላር ማስ ነው የምንሰራው። የካርበን ክብደት እንደምናውቀው ማሱ 12 ነው። የካርበን ሞላር ማሱ ወይንም ማሱ ማለት ነው ማስ ነምበሩ። ስለዚህ 12ን ስንት ካርበን አለ? እዚህ 12 ካርበን አለ። ከ12 ጋር እናባዛለን ሲደመር የሃይድሮጂን ሞላር ማስ 1 ነው። 1 ሲባዛ እዚህ ጋር ሰብስክሪፕት 22 አለ 22 ሲደመር የኦክሲጅን ክብደቱ 16 ነው። 16 ታይምስ እዚህ ጋር ሰብስክሪፕቱ 11 ነው። ስለዚህ እነዚህን ስናበዛ 12 ታይምስ 12 144 ፕላስ 1 ታይምስ 22 ፕላስ 16 ታይምስ 11 176 ይሆናል። አጠቃላይ 342 ግራም ፐር ሞል ይሆናል። ይሄ ሞላር ማስ ኦፍ ሱክሮስ ነው። ስለዚህ ሞላር ማስ ኦፍ ሶሊዩት ስንት ይሆናል? 342 ግራም ፐር ሞል ይሆናል። ፕላስ ምንድነው? ማስ ኦፍ ሶሊዩት ኢን ኪሎግራም የሶሊዩቱ ማስ በኪሎግራም። የዋተር ክብደት ስንት ነው? 500 ግራም ነው።
500 ግራም ወደ ኪሎ ግራም ሲቀየር 0.5 ኪሎ ግራም ይሆናል። ስለዚህ ፕላስ 0.5 ኪሎ ግራም ስናደርገው ምን ይሆናል? 200 ግራም ኦቨር 342 ሲደመር 0.5 342.5 ይሆናል። 200ን ለዚህ ስናካፍል 1.17 ሞላሊቲ ይሆናል። ስለዚህ ሞላሊቲው የሶሉሽኑ ሞላሊቲ 1.17 ነው። እዚህ ጋር ሞላሊቲውን 1.17 ኤም ካገኘን አሁን የሶሉሽኑን ማለት ቦይሊንግ ፖይንት ኢሊቬሽን እናገኛለን። ቼንጅን ቲቢ ቦይሊንግ ፖይንት ኢሊቬሽን ምንድነው የሚሆነው? ኮንስታንት ታይምስ ሞላሊቲ ነው የሚሆነው። ኮንስታንቱ የዋተር የሶልቨንቱ 0.51 ነው። ሶ 0.51 ታይምስ ሞላሊቲ ደግሞ 1.17 መጥቶልናል። ስለዚህ ይህን ስናበዛው 0.6 ዲግሪ ሴንቲግሬድ ይመጣል። ይሄ ምንድነው? ቦይሊንግ ፖይንት ኢሊቬሽን ነው። ቦይሊንግ ፖይንት ያደገው ቦይሊንግ ፖይንት ነው። ያደገው ቦይሊንግ ፖይንት ማለት ደግሞ ያ ማለት ቼንጅን ቲቢ ማለት ቦይሊንግ ፖይንት ኢሊቬሽን ማለት ቦይሊንግ ፖይንት ኦፍ ሶሉሽን ማይነስ ፒውር ቦይሊንግ ፖይንት ኦፍ ሶልቨንት ነው። ሶልቨንቱ ማን ነው? ዋተር ነው። ስለዚህ አሁን የሶሉሽኑን ቦይሊንግ ፖይንት ለማግኘት እቺኛውን ወደዚህ ስናሻገር ቦይሊንግ ፖይንት ኢሊቬሽን ይሄኛው ወደዚህ ሲመጣ ፕላስ ሆኖ ይመጣል። ፕላስ ፒውር ቦይሊንግ ፖይንት ኢኳል ቱ ቦይሊንግ ፖይንት ኦፍ ሶሉሽን የሶሉሽኑን ቦይሊንግ ፖይንት እናገኛለን። ሶ የሶሉሽኑ ቦይሊንግ ፖይንት ምን ይሆናል? ቦይሊንግ ፖይንት ኢሊቬሽን ያደገው 0.6 ዲግሪ ሴንቲግሬድ ነው። 0.6 ዲግሪ ሴንቲግሬድ ፕላስ ፒውር ቦይሊንግ ፖይንት ሶልቨንቱ ማን ነው? ዋተር ነው። የዋተር ቦይሊንግ ፖይንት ደግሞ ፒውር በነበረበት ጊዜ 100 ዲግሪ ሴንቲግሬድ ነው። ስለዚህ አሁን ላይ የሶሉሽኑ ቦይሊንግ ፖይንት ምን ሆነ? 100 ላይ ያደገው ስንት ነው? ሶሊዩቱ ከገባበት በኋላ ያደገው 0.6 ነው። ስንደምር 100.6 ዲግሪ ሴንቲግሬድ ይሆናል። የምኑን የሶሉሽኑን ቦይሊንግ ፖይንት በዚህ አይነት መልኩ መስራት እንችላለን። ዋት ኢዝ ዘ ቦይሊንግ ፖይንት ኦፍ 1.93 ሞላሊቲ? ሞላሊቲ ተሰጥቶናል። የሶሉሽኑ 1.93 ነው። ኦፍ ነን ቮላታይል ሶሊዩት ኢን ናይትሮቤንዚን ናይትሮቤንዚን ውስጥ ነን ቮላታይል ሶሊዩት ተጨምሮ ሶሉሽን ሆኗል። የሶሉሽኑ ሞላሊቲ 1.93 ነው። አሁን የተፈለገው የሶሉሽኑ ቦይሊንግ ፖይንት ስንት ነው? ቴምፕሬቸር ኦፍ ቦይሊንግ ፖይንት ነው የሶሉሽኑ። አሁን እኛ መጀመሪያ ምን መስራት አለብን? ቦይሊንግ ፖይንት ኢሊቬሽኑን ቼንጅን ቲቢን መስራት አለብን። ቦይሊንግ ፖይንት ኢሊቬሽን ደግሞ ኮንስታንት ኦፍ ቦይሊንግ ፖይንት ታይምስ ሞላሊቲ ነው። ኮንስታንት የማን? የሶልቨንቱ ኮንስታንት። ሶልቨንቱ ማን ነው? ናይትሮቤንዚን ነው እዚህ ጋር እንደምናየው። ስለዚህ የናይትሮቤንዚንን ኮንስታንት ኦፍ ቦይሊንግ ፖይንት ማግኘት አለብን። ከየት? ከቴብል። የናይትሮቤንዚንን ኮንስታንት እዚህ ጋር እንደምናየው ስንት ነው? 5.24 ነው ኮንስታንቱ። ሶ ቦይሊንግ ፖይንት ኮንስታንቱ 5.24 ከሆነ ቦይሊንግ ፖይንት ኢሊቬሽኑን ማግኘት እንችላለን። ኮንስታንቱ 5.24 ነው። 5.24 ታይምስ ሞላሊቲ ደግሞ የሶሉሽኑ 1.93 ነው። ይሄን በምናበዛበት ጊዜ 10.113 ይመጣል። ይሄ ቦይሊንግ ፖይንት ኢሊቬሽን ሆኖ ዲግሪ ሴንቲግሬድ የሚያድገው ሙቀት ነው ሶሉሽን ሲሆን። ስለዚህ እኛውን የተጠየቅነው የሶሉሽኑን ቴምፕሬቸር ነው እንጂ ያደገውን አይደለም። ስለዚህ የሶሉሽኑን ቴምፕሬቸር ለማግኘት ቦይሊንግ ፖይንት ኢሊቬሽን ከሶሉሽኑ ቴምፕሬቸር ሲቀነስ የፒውር ሶልቨንቱን ቴምፕሬቸር ነው። ስለዚህ የሶሉሽኑን ቴምፕሬቸር ለማግኘት ይሄን ወደዛ እናሻግራለን። ምን ይሆናል? ቦይሊንግ ፖይንት ኢሊቬሽን እቺ ማይነስ የነበረችው ወደዚህ ሲመጣ ፕላስ ትሆናለች። ፕላስ ፒውር ሶልቨንት ቦይሊንግ ፖይንት ኢኳል ቱ የሶሉሽኑ ቦይሊንግ ፖይንት ይሆናል። ስለዚህ የሶሉሽኑ ቦይሊንግ ፖይንት ኢኳል ቱ ያደገው ቴምፕሬቸር ስንት ነው? 10.113 ዲግሪ ሴንቲግሬድ ፕላስ ፒውር ሶልቨንት ባለበት ጊዜ ያለው ቴምፕሬቸር ፒውር ሶልቨንቱ ማን ነው? ናይትሮቤንዚን። የናይትሮቤንዚን ቦይሊንግ ፖይንት ስንት ነው የሚለውን ከቴብል ላይ ሄደን እናገኛለን። ናይትሮቤንዚን ፒውር በነበረበት ጊዜ ቦይሊንግ ፖይንቱ 210.88 ነው። ሶ 210.88 ዲግሪ ሴንቲግሬድን
ስንደምር 210 ላይ 10ን ስንደምር 221 ዲግሪ ሴንቲግሬድ ይሆናል። ስለዚህ የሶሉሽኑ ቦይሊንግ ፖይንት 221 ይሆናል። መጀመሪያ ናይትሮቤንዚን ብቻውን የነበረ ጊዜ የሚፈላው በ210 ዲግሪ ሴንቲግሬድ ነበር። አሁን ግን ሶሊዩቱ ከተጨመረበት በኋላ በ221 ነው የሚፈላው። ቦይሊንግ ፖይንቱ ኤሌቬት አድርጓል ወይንም ጨምሯል።